1,540,000 ብር ያገኛል ማለት ነው። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ ሰላም ሰላም፣ ጉዴ ኢትዮ ዴቫሌክ ተከታታዮች፣ እኔ ዴቫሌን የኢትዮ ዴቫሌክ ዩቲዩብ ቻናል ነው። እንኳን በሰላም ወደ ዩቲዩብ ቻናል መጣችሁ ያልኩኝ። ዛሬ እንግዲህ ይዤላችሁ የመጣሁት አብዛኞቻችሁ ስትጠይቁኝ የነበሩትን ይመጣጠናሉ ብዬ ማሰባችሁን ሰብስቤ በደረጃ አድርጌ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም እንደምትወዱት አልጠራጠርም። እንደተለመደ ወደ ቪዲዮ ከመግባታችን በፊት ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳይረሳ። ሀሳብ አስተያየታችሁ አይለን። ወደ ቪዲዮ ወደ ቪዲዮ ስንመለስ ይዤላችሁ የመጣሁት ያውራ የሶም ዩቲዩብ እና የፈገግታ ሪአክት ያብት መጠን ነው። በደረጃ አድርጌ ይዤላችሁ የመጣሁት አብዛኞቻችሁ ለምንድን ነው የሚያገኙትን ያብት መጠን ብቻ ዝም ብለን የምንነግረን? እኛም ወደዚህ ዩቲዩብ ቻናል ከፍተን ሞኔታይዜሽን ለመሆን ምን ምንድን ነው የሚያስፈልገን ላላችሁኝ በጣም ቀላል ነው። በመጀመሪያ ደረጃ የሚያስፈልገው አንደኛው ድፍረት ነው። ድፍረት ካላችሁ ሁሉንም ነገር ትወጥታላችሁ ብዬ ነው የማስበው። በሁለተኛነት የሚያስፈልገው ኢሜል አድሬስ ነው። አብዛኞቻችሁ ደግሞ እንዳላችሁ ነው ተስፋ የማደርገው። እሱ አላችሁ ማለት ዩቲዩብ ለመክፈት በጣም ቀላል ነው። የመጀመሪያ መስፈርቱ እሱ ነው ማለት ነው። በሶስተኛነት ደግሞ ሞኔታይዜሽን ለመሆን ተከፋይ ለመሆን ምን ምንድን ነው መስፈርቱ ላላችሁኝ ደግሞ 1000 ሰብስክራይብ እና 4000 ዋች አወር ነው የሚያስፈልገው። የምትለቋቸው ቪዲዮዎች ሁሉም አንድ ላይ ተደምሮ 1000 ሰብስክራይብ እና 4000 ዋች አወር ማግኘት አለባችሁ ማለት ነው። ይሄን መስፈርት ካሳካችሁ ሞኔታይዜሽን ሆናችሁ ክፍያ ትጀምራላችሁ ማለት ነው። ዩቲዩብ ለመክፈት አንድ ስቴፕ ጠጋ እንድትሉ መስፈርቱን ነግሬያችኋለሁ ማለት ነው። ሁላችሁም እንግዲህ ያው ቀለል አድርጋችሁ እንዳያችሁት እርግጠኛ ነኝ። ኢሜል አካውንት አብዛኞቻችሁ ያሌላችሁ ከፍታችሁ እንግዲህ ወደዚህ ነገር እንድትቀላቀሉ ጠይቃችኋለሁ ማለት ነው። ወደ ቪዲዮአችን ስንመለስ በሶስተኛነት እንግዲህ ይዤላችሁ የመጣሁት ሶም ዩቲዩብ ይባላል። የተለያዩ አይዲያዎችን ይዞ የመጣ ነው። በጣም አክቲቭ የሆነ ልጅ ነው። በጣም ደስ የሚለው የተሰጠውም ግሬድ ደግሞ በጣም ከፍ ያለ ግሬድ ነው። እንግዲህ ያው እስካሁን ካየናቸው ሶስተኛነት ደረጃ ይዞ ቢያገኝ አጋጥሞኝ አያውቅም ነበረ። አሁን ሶስተኛነት ደረጃ ይዞ ቢያገኝቷል ማለት ነው። በጣም ደስ የሚለው ያለውም የቪዲዮ ብዛት ደግሞ በጣም ነው ደስ የሚለው። 450 ቪዲዮዎችን አፕሎድ አድርጓል። በጣም በጣም ብዙ ነው ከምታስቡት በላይ። የሁላ ቪዲዮዎች አፕሎድ ማድረግ ማለት በጣም ምን ያለ አክቲቭ መሆኑን የሚያሳይ ነው ማለት ነው። ያለውም የሰብስክራይብ ብዛት ደግሞ በጣም ደስ የሚለው በ450 ቪዲዮዎች 235,000 ሰብስክራይብ አለው ማለት ነው። በጣም በጣም ብዙ ነው። የሁላ ሰብስክራይብ ማግኘት ማለት በጣም ደስ የሚለው አሪፍ እየተንቀሳቀሰ መሆኑን የሚያሳይ ነው ማለት ነው። በ450 ቪዲዮዎች ደግሞ ያለው የእይታ መጠን ደግሞ 23,535,000 አለው ማለት ነው። በጣም በጣም ብዙ ነው። አስቡት እንግዲህ ያው የለቀቀው ቪዲዮዎችም ብዙ ነው። አክቲቭ መሆኑን የሚያሳይ ነው። በጣም ደስ ይላል። የሁላ ቪዲዮዎችን አፕሎድ አድርጎ 23 ሚሊዮን ማግኘት ማለት በጣም በጣም አሪፍ ነው። አሪፍ እየተንቀሳቀሰ ነው ማለት ነው። በጣም ደስ የሚለው እዚህ ጋር የምንመለከተው ደግሞ የቀን የሳምንት የወርና የአመት ስታተስ ነው። በዶላር ነው ያለው። በኢትዮጵያ ብር ቀይሬ ይዤላችሁ መጥቻለሁ ማለት ነው። ሶም ዩቲዩብ በቀን ውስጥ ምንም አይነት ቪዲዮዎች ባይለቅ 100 ብር ያገኛል ማለት ነው። በጣም አሪፍ ነው። በቀን ውስጥ የሚለቅ ደግሞ ከሆነ 1700 ብር ያገኛል ማለት ነው። በጣም ብዙ ነው። አስቡት እዚህ ጋር ፑን በቀን ውስጥ ራሱ ያለውን ልዩነት ማለት ነው። በጣም ደስ የሚለው ሶም ዩቲዩብ ደግሞ በወር ውስጥ ደግሞ ምንም አይነት ቪዲዮዎች ባይለቅ አሁን ባለው ስታትስ የሚቀጥል ደግሞ ከሆነ 3200 ብር ያገኛል። አስቡት ባይለቅን ያልኳችሁ ዩቲዩብ ደግሞ እንደነገርኳችሁ በወር ውስጥ ነው የምትሰሩትን የዶላር መጠን በኢትዮጵያ ብር ቀይሮ የሚልክላችሁ ማለት ነው። በጣም ደስ የሚለው አሪፍ እየተንቀሳቀሰ ነው ማለት ነው። በወር ውስጥ ደግሞ ስራዬ ብሎ ደግሞ የሚለቅ ደግሞ ከሆነ 50,000 ብር ያገኛል ማለት ነው። በጣም በጣም ብዙ ነው። አስቡት እንግዲህ በወር ውስጥ 50,000 ብር የሚሰራ ዩቲዩብ ቻናል አላችሁ ማለት ምን ያህል አክቲቭ መሆናችሁን የሚያሳይ ነው ማለት ነው። በጣም ደስ የሚለው ሶሚ በርታለን ነው የምልህ። በአመት ውስጥ ደግሞ ምንም አይነት ቪዲዮዎች ባይለቅ የቀኑ የወሩ የሳምንቱ ስታትስ እየቀጠለ የሚመጣ ደግሞ ከሆነ 38,350 ብር ያገኛል ማለት ነው። በጣም አሪፍ ነው። በወር ውስጥ እንግዲህ አስቡት አክቲቭ ሆኖ የሚሰራ ከሆነ 50,000 ብር ይሰራል። በአመት ውስጥ ደግሞ ምንም አይነት ቪዲዮዎች ባይለቅ 38,000 ብር ያገኛል። በጣም ትንሽ ነው። ያው ስናየው ብዙ ይመስላል እንጂ በወር ውስጥ አክቲቭ ሆኖ ቢሰራ 50,000 ብር ማግኘት የሚችል ዩቲዩብ ቻናል ያለው ማለት ነው። በአመት ውስጥ ደግሞ ስራዬ ደግሞ ብሎ የሚለቅ ደግሞ ከሆነ 615,000 ብር ያገኛል ማለት ነው። አስቡት በጣም ብዙ ነው። አክቲቭ ሆኖ በሰራ ቁጥር የሚያገኘውም የሀብት መጠን እየሰፋ ነው የመጣው ማለት ነው። እናንተም እንግዲህ ይህን እያያችሁ ሞራላችሁ እንደሚመጣ አልጠራጠርም ማለት ነው። በጣም ደስ የሚል ስታትስ ነው የተመለከት ነው።
በሁለተኛነት እንግዲህ ይዤላችሁ የመጣሁት የአውራ ሜምበሮች ነው። በጣም ደስ የሚሉ ዩቲዩበሮች ናቸው። አብዛኞቻቸው እንግዲህ እንዳልጠበቃችሁት በጣም እርግጠኛ ነኝ አክቲቭ ናቸው። ፈገግታ የተሞላው ዩቲዩብ ቻናል ነው ማለት ነው። እኔም ያው እንግዲህ ለመጀመሪያ ጊዜ ነው እንግዲህ በግሩፕ የሆኑ ዩቲዩበሮችን ስገመግም የመጀመሪያ ስለሆነ ደስ ብሎኛል ማለት ነው። በእነሱ መጀመሪያ የተሰጣቸውም ግሬድ ደግሞ ከሶም ዩቲዩብ ጋር እንግዲህ ተመሳሳይ ነው። ቢ ግሬድ እንዳግኝቷል ማለት ነው። ቢ ግሬድ ምን ያህል አሪፍ መሆኑን እንግዲህ በእነዚህም በሶም ዩቲዩብም እያየነው ነው ማለት ነው። በጣም ደስ የሚለው ያላቸውም የቪዲዮ መጠን ደግሞ 378 ነው። ከሶም ዩቲዩብ እንግዲህ አነስ ይላል። ያው እንግዲህ የአመቱ ስታተስ ሲታይ የሚያገኙት የሀብት መጠን የእነሱ ከፍ ስላለ ነው እንግዲህ የሁለተኛነት ደረጃ ያገኙት ማለት ነው። በጣም ደስ የሚለው ያላቸውም የሰብስክራይብ መጠን ማየት አይቻልም፣ ግን በአንድ ቀን ውስጥ 683 ማግኘታቸውን እንግዲህ ስታተሱ እያሳየ ነው ማለት ነው። ሰብስክራይባቸው እንግዲህ የቀኑን ስታተስ ብቻ አውጥቶ አሳይቶኛል ማለት ነው። ያላቸውም የእይታ መጠን ደግሞ ከ378 ውስጥ 8,973,000 ነው ያላቸው ማለት ነው። አይ ቲንክ ያው አዲስ ናቸው፣ ቶሎ ፌመስ ሆኑ እንጂ በጣም የቆዩ አይደሉም። ግን የሚለቁት ስራ በጣም ቫይራል እየወጣላቸው ነው ማለት ነው። በጣም ደስ የሚለው የሰጣቸውም ግሬድ ቢ ሆኗል ማለት ነው። በጣም ደስ የሚል ስታትስ ያሳያችሁ። እዚህ ጋር የምንመለከተውም ደግሞ የአውራ የቀን የሳምንት የወርና የአመት ስታተሳቸው ነው። በዶላር አለ በኢትዮጵያ ብር ቀይሬ ይዤላችሁ መጥቻለሁ ማለት ነው። ያው የሚገኘውን ብር እንግዲህ ያው ለሶስት ነው የሚካፈሉት። አሪፍ ብር እንደሚያገኙ ተስፋ አረጋለሁ ማለት ነው። አውራ እንግዲህ በቀን ውስጥ ምንም አይነት ቪዲዮዎች ባይለቁ 200 ብር ያገኛሉ ማለት ነው። ከሶም ዩቲዩብ እንግዲህ በእጥፍ ሆኖ ተገኝቷል ማለት ነው። በጣም ደስ የሚለው በቀን ውስጥ ደግሞ ስራዬ ደግሞ ብለው የሚለቁ ደግሞ ከሆነ 3450 ብር ያገኛሉ ማለት ነው። ይህም እንግዲህ ከሶም ዩቲዩብ እጥፍ ሆኖ ተገኝቷል ማለት ነው። በጣም ደስ የሚለው የሁለተኛንም ደረጃ እንግዲህ እንዲይዙ ያደርጋቸው ይሄ ነው ማለት ነው። በወር ውስጥ ደግሞ ምንም አይነት ቪዲዮዎች ባይለቁ 6450 ብር ያገኛሉ ማለት ነው። በጣም አሪፍ ነው። ወር ሙሉ ግን ሊቆዩ የሚችሉ ልጆች አሉ። በጣም አክቲቭ ናቸው። በጣም ደስ የሚሉኝ እኔም በቃ ስራዬ ብዬ የምከታተላቸው እነሱ ነው። የሚያመጡት ጨዋታ ቪዲዮቻቸው ምናምን በቃ ሁሉ ነገር በጣም ደስ የሚለኝ። ያው እናንተም እንግዲህ የማታውቋቸው ካላችሁ አውራ ብላችሁ የገባችሁ እንግዲህ እንደኔ ፈታ ዘና እንድትሉ ጠይቃችኋለሁ ማለት ነው። በወር ውስጥ ደግሞ ስሬ ብሎ ደግሞ የሚለቁ ደግሞ ከሆነ 100,000 ብር ያገኛሉ ማለት ነው። በጣም ብዙ ነው። ያው ለሶስት ስለሆነ ሜቢ ትንሽ ያው ሊያንሰባች ይችላል ብዬ ስለማስብ ነው እንጂ በጣም አሪፍ ነው። ያው አንድ ሰው ዩቲዩብ ቻናል ቢሆን አሪፍ እየተንቀሳቀሰ መሆኑን የሚያሳይ ነው ማለት ነው። ተመራጭ ያደረጋቸው እንግዲህ ሶስት መሆናቸው ስለሆነ በጣም ደስ የሚለው። በአመት ውስጥ ደግሞ ምንም አዲስ ቪዲዮዎች ባይለቁ 80,000 ብር ያገኛሉ ማለት ነው። በጣም ትንሽ ነው። አስቡት እንግዲህ በወር ውስጥ አክቲቭ ሆነ የሚሰሩ ከሆነ 100,000 ብር እያገኙ አመት ሙሉ ደግሞ ሳይሰሩ ቀርተው 80,000 ብር ብቻ ማግኘት ኪሳራ ነው ብዬ ነው ማሰብ። በወር ውስጥ እንግዲህ ያን ያክል ገቢ እያገኙ አመት ሙሉ ይጠፋሉ ብዬ አላስብም ማለት ነው። በአመት ውስጥ ደግሞ ስራዬ ብሎ ደግሞ የሚለቁ ደግሞ ከሆነ የቀኑ የሳምንቱ የወሩ ስታተስ የሚቀጥል ደግሞ ከሆነ 1,245,000 ብር ያገኛሉ ማለት ነው። የአመት ስታተሳቸው በጣም ደስ የሚለው ከፍ ያለ ነው። ደስ የሚለው ያው ለሶስትም ስለሆነ ጨዋታው የደራ ነው ማለት ነው። በአንደኛነት እንግዲህ ይዤላችሁ የመጣሁት አብዛኞቻችሁ ታውቁታላችሁ ብዬ የማስበው ዩቲዩብ ቻናል ነው። ፈገግታ ሪያክት ነው ማለት ነው። የሚሰራው ስራ በጣም ደስ የሚል ልጅ ነው። አክቲቭ የሆነ ልጅ ነው። የሚያቀርበውም እንግዲህ ካፕሎቹ ነው። አብዛኞቹም እንግዲህ መጥተው ለሰው ትምህርት እየሰጡ የሚሄዱ ናቸው ማለት ነው። በጣም ደስ የሚሉ አብዛኞቻችሁ እንግዲህ ታውቁታላችሁ። ፈገግታ ሪያክት እንግዲህ የመጀመሪያውን ደረጃ ይዟል ማለት ነው። ያለውም ግሬድ ቢ ነው። የሶስቱም እንግዲህ ዛሬ ተመሳሳይ ግሬድ አግኝቷል ማለት ነው። በጣም ደስ የሚለው ቢ እንግዲህ አሪፍ ግሬድ መሆኑን ተመልክተናል ማለት ነው። ፈገግታ ሪያክት እንግዲህ እስካሁን አፕሎድ ያደርገው 161 ቪዲዮችን አፕሎድ አድርጓል ማለት ነው። በጣም ደስ የሚለው ያው ከሁለቱ እንግዲህ አንሶ ተገኝቷል ማለት ነው። የሚለቀው ቪዲዮ እንግዲህ ሁሉም ቪዲዮቹ አሪፍ እይታ አላቸው ማለት ነው። በ161 ቪዲዮዎች ያገኘው የሰብስክራይብ መጠን ደግሞ 326,000 ሰብስክራይብ አግኝቷል ማለት ነው። በጣም ብዙ ነው። ያው ከሁለቱ ጋር አይወዳደርም። በጣም ከፍ ያለ ሰብስክራይብ ነው ያለው ማለት ነው። በጣም ደስ የሚለው ምን ያህል አክቲቭ መሆኑን እንግዲህ የምታዩት በዚህ ነው ማለት ነው። አሪፍ አሪፍ ነገር ማቅረቡንም ደግሞ የምታዩት ሰብስክራይብ ሲበዛ ነው ማለት ነው። 161 ቪዲዮችን እንግዲህ አፕሎድ አድርጎ እስካሁን የታየለት የእይታ መጠን 29,376,000 አግኝቷል ማለት ነው። በጣም ብዙ ነው ከምታስቡት በላይ ኦልሞስት ወደ 30 ሚሊዮን እየገባ ነው ያለው። የቪዲዮ መጠን ደግሞ 161 ማለት በጣም ትንሽ ነው ከሁለቱ አንጻር ሲታይ። የሚለቃቸው ቪዲዮዎች ደግሞ ምን ያህል ቫይራል እየወጡ መሆኑን እንግዲህ የምናየው በእይታው መጠን ነው ማለት ነው። በጣም ደስ የሚል ነው። በርታለን። አሪፍ አሪፍ ካፕሎችን እያቀረፍ እንግዲህ ስለ ላይፍ ብዙ ነገር እያስተማርከን ነው እና በጣም ደስ የሚለው በርታለን ነው የምልህ። በዚሁ ቀጥል። እዚህ ጋር የምንመለከተው ደግሞ የፈገግታ ሪያክትም የቀን የሳምንት የወርና የአመት ስታተስ አለ። በዶላር ነው ያለው።
በኢትዮጵያ ብር ቀይሬ ይዤላችሁ መጥቻለሁ ማለት ነው። ሙሉ ዲቴል ስላለ እንግዲህ እናንተም እያባዛችሁ ማጣራት ትችላላችሁ ማለት ነው። የፈገግታ ሪያክት የቀን ስታተሱ በቀን ውስጥ ምንም አይነት ቪዲዮዎች ባይለቅ 250 ብር ያገኛል ማለት ነው። አውራዎች እንግዲህ በ50 ብር ከፍ ብሎ ተገኝቷል ማለት ነው። በጣም ደስ የሚለው በቀን ውስጥ ደግሞ ስሬ ደግሞ ብሎ የሚለቅ ደግሞ ከሆነ 4300 ብር ያገኛል ማለት ነው። አስቡት እንግዲህ በወርስ ደግሞ ምንም አይነት ቪዲዮዎች ባይለቅ 8100 ብር ያገኛል ማለት ነው። ሜቢ ቢዚ ሆኖ ወር ሙሉ ላይሰራ ይችላል። በወር ደግሞ ስሬ ደግሞ ብሎ የሚለቅ ደግሞ ከሆነ 130000 ብር ያገኛል ማለት ነው። በጣም ብዙ ነው። ያለውን ጋፕ ግን እያየች ነው። ወር ሙሉ ሳይሰራ ሲቀር 8100 ነው የሚያገኘው። ስሬ ደግሞ ብሎ አክቲቭ ሆኖ ቶሎ ቶሎ የሚለቅ ደግሞ ከሆነ 130000 ብር ማግኘት ማለት በጣም ብዙ ነው። እንደነገርኳችሁ ዩቲዩብ እንግዲህ የሚልክላችሁ በወር ውስጥ ነው። ወር ሙሉ የሰራችሁትን አጠራቅሞ ነው እንግዲህ በአንድ ቀን የሚልክላችሁ ማለት ነው። በፈረንጆች ከ21 እስከ 26 ባሉት ጊዜዎች ነው እንግዲህ ጠብቆ የሚልክላችሁ ማለት ነው። በጣም ደስ ይላል። በወር ውስጥ የወላ የሚሰራ ዩቲዩብ ቻናል አላችሁ ማለት ምን ያህል እየተንቀሳቀሳችሁ መሆኑን የሚያሳይ ነው ማለት ነው። በጣም ደስ ይላል። አሪፍ ስታትስ ያሳየን ፈገግታ። በአመት ውስጥ ደግሞ ምንም አይነት ቪዲዮዎች ባይለቅ 95000 ብር ያገኛል ማለት ነው። ያው ስናየው ብዙ ይመስላል እንጂ አክቲቭ ሆኖ ቢሰራ የዚህ 3-4 እጥፍ ነው የሚያገኝበት ማለት ነው። በጣም ደስ የሚለው ፈገግታ ሪያክት እንግዲህ በአመቱ ስሬ ደግሞ ብሎ የሚሰራ ደግሞ ከሆነ 1,540,000 ብር ያገኛል ማለት ነው። በጣም ብዙ ነው ከምታስቡት በላይ። ይህን ያክል ገንዘብ የሚሰራ ዩቲዩብ ቻናል አላችሁ ማለት ምን ያህል እየተንቀሳቀሳችሁ መሆኑን የሚያሳይ ነው ማለት ነው። የዛሬ ቪዲዮችን ይህን ይመስላል። ሁላችሁም እንደወደዳችሁት አልጠራጠርም። ኔክስትም እንዲሰራላችሁ የምትፈልጉትን ኮሜንት ላይ እያስቀምጣችሁ በቀጣይ ስራ ይዤላችሁ መመለስ ይሆናል ማለት ነው። ኔክስት በተለያየ ስራ እስክንገናኝ ቻው ብሉን።